ብዙዎቻችን አዲስ ነገር ናፍቆን ነበር አይደል? አዲስ ነገር ማየት ምክንያቱም እንደተለመደው ነው። ፌስቡክ ላይ ስትሄዱ ዛቻ ነው። ዩቲዩብ ላይ ስትሄዱ ሽኩቻ፣ ቲክቶክ ላይ ስትሄዱ አኩቻ። ሰለቻለሁ። አዲስ ነገር በጣም ማየት አለብን። በእርግጥ አዲስ ነገር ማየት ብቻ ሳይሆን አዲስ ነገር መስማት አለብን ብዬ አስባለሁ። አይመስላችሁ? አዎ። አሁን በቃ በጨዋታም ሆነ በቁም ነገር በተደጋጋሚ ስለ ሴቶች እድሜ ይነሳል። አላም ምን ሰለቻለሁ። ሴቶች እድሜ ይቀንሳሉ፣ ሴቶች እድሜ ይዋሻሉ፣ ሴቶች እድሜ ይቀንሳሉ። አሁን እንደውነትም ለመነጋገር ኢትዮጵያ ውስጥ ሴቶች ናቸው እድሜ የሚቀንሱት ወይስ ወንድ ኳስ ተጫዋቾች? ወንድ ኳስ ተጫዋቾች በጣም ትልቅ ሰዎች ናቸው። የውነቴ ነው። ትልቅ ሰዎች መሆናቸውን ያወቁት በቀደም ነው። አበበ ቢቂላ ስቴዲየም ኳስ ላይ ገባው ከ17 ዓመት በታች እና ሁሉንም ይዞ ሁሉንም እየመራ ወደ ሜዳ የገባው ተጫዋች የውነቴ ነው። መረራችሁ አንበላቸው ሳይሆን አባታቸው ነው የሚመስለው። በጣም ትልቅ ሰውዬ ነው። በጨዋታው ላይ ራሱ አይቼዋለሁ። በደምብ ኳስ ለመስጠት ከሮጦ ይብልጥ ምክር ለመስጠት የሮጦ በጣም ስለው ተጫዋቾቹ ሲጣልፉት ራሱ ዞሮ ይራገማል። ጎላ ገቡ ስላየኋቸው ሆና ነው። ከዛ ተጫዋቾቹ ሰበሰባቸውና የሆነ ከሜዳው ላይ ሳር ብጥስ ተሳርቶ ሰጣለ። ለሃያ ደቂቃ መረቃቸው። ተጫዋቾቹ ዋንጫ ከመሳብ ይበልጥ ጉልበቱን መሳብ ወንድ ኳስ ተጫዋቾች ብቻ አሉ ምንም የሚቀንሱ? ሴት ኳስ ተጫዋቾች ምንም የሚቀንሱ? ነገር ግን ሴት ኳስ ተጫዋቾች ላይ ብዙ ጊዜ እንደ ጥያቄ የሚነሳው የእድሜያቸው ጉዳይ ሳይሆን የፆታቸው። አብዛኛው ሴት እግር ኳስ ተጫዋቾች ወንድ ያወንድ ናቸው። ልክ ነኝ አይደል? ወንድ ያወንድ መሆናቸውን እደግፈዋለሁ። ለምን በሉ? በጣም አሪፍ ላስረዳችኋል። ምን ያንገበግባችሁ? ምክንያቱም ሴት እግር ኳስ ተጫዋች የምር ሴታ ሴት ቢሆኑ ሜዳ ላይ ምን ሊፈጠር እንደሚችል አስባችኋል? አንቺ ኤልሳ አንቺ ልጅ ኳስ አንቺ ቢያምሻል ወይ ነይ ቼክ ቼክ ለሳትሽ እኮ ነው እህ ተፍሬ ልጅ አለስ ወይ ምንድነው? እና ሬት አይደል? ከዛ ተገትሪ ተጠብቅሽ እህ ወይኔ ጭቅጭቅ። እሺ ያው አግቢ ይሄው አግቢ ያ ታላቅ እቴ ሳታገባ አላገባ። ሲቀጥል አንድ ነገር ማወቅ አለብሽ፣ እማገባውን አንቺ አትመርጪልኝ። ሴት እግር ኳስ ተጫዋቾች ብዙ ጊዜያቸውን ሜዳ ላይ ስለሚያሳልፉ ብዙ ሰው የቤት ውስጥ ሙያ የሌላቸው የሚመስለው ሰው አለ። ይመስላችኋል? ይካርለ ሴት እግር ኳስ ተጫዋቾች እንደ ማንኛውም ሴት እንጀራ መጋገር ካለባቸው ይጋግራሉ፣ ወጥ መስራት ካለባቸው ይሰራሉ። ምናልባት ወጡን ሰራርተው ጨርሰው ጨው ሲያገቡ ይጨፍራሉ። ወንድ ልጅ አንዳንዴ ትዳር ላይ ምናምን ልትቸገር ትችላለህ አለ አይደለ? እንዴት አመሸሽ? እንዴት ነው ዛሬ? እኔ ላጥቃ? አይቻልም። አንተ በረኛ ነህ፣ ዝም ብለህ ተኛ። አዎ ሰዓቱ እንግዲህ ያለው ሁላችሁም በራሳችሁ መንገድ ጋር ትራፍ ናቸው። ናይስ።
አንድ ጥያቄ መጠየቅ ፈልጌ ነው። ምናልባት በሰላም ሆነ በህይወት ልምዳችሁ እኛ ኢትዮጵያውያን መስራት ወይም መሆን የማንችለው ነገር አለ ብላችሁ ታስባላችሁ? እኛ ኢትዮጵያውያን መሆን የማንችለው ነገር የለም? የምራችሁን ነው? በጣም ጥሩ። እኔ በእኔ አስተሳሰብ እኛ ኢትዮጵያውያን የማንችለው ነገር አለ። ለምሳሌ እኛ ኢትዮጵያውያን ቅጥር ነፍሰ ገዳይ መሆን አንችልም። ለምሳሌ 6 ሰዓት ተኩል ላይ ሰውየውን እንድንገድለው ተቀጥረን እኛ 7 ሰዓት ላይ ሽጉጥ እየገዛን ነው። ከዚህ ቀጠረ ሰውዬ ይደውላል። ሄሎ ምንድነው? ገደልከው? አይው ልገለው ነው እየወጣው ነው አይው ልገለው ነው ገድየው ደውላለሁ መልሼ ደውላለሁ ገድየው አይው ማንገለስ ነው እንግዲህ ምንድነው ታዲያ አስከው ለምንድን ያረፈርከው ለምንድን ያልገደልከው አይው መጀመሪያ እኮ ሰዓቱን ልገለው እንጂ ሄሎ አሁን እስገደልከው? ይሄው እየደረስኩኝ ነው። ይሄው እየደረስኩኝ ነው እኮ መንገድ እኮ ዘጋቶብኝ ነው። ይሄው እየደረስኩ ነው መልስ ይደውላል። ትሩ ሄሎ አሁንስ ግንባሩን ብለህ ገደልከው? ይሄው እኮ አሁን እኮ ጥይት እኮ ያመቻቸውኝ እኮ ነው የደወልክልኝ። ይሄው በቃ ለታኩሶስ ድምፅ እንዳይረብሽ መልስ ይደውላል። ሄሎ አሁንስ ጨረስከው? ማሽ መጣ ሰውየው ራሱ ይሄው ዛጋድ ሊቆም እናስቀውና አልገደልከው? እኔ መቻ አገኘው ሰውየው ምናልባት ሳረፍጅበት ፀሐይ ገደለው እንዴ? እዚህ ጋር ቢገር ማሳሳል ነው አንቺ ነሽ ልትሰራ ደስ ይላል በጣም ፍቅር እንዳይዘኝ ያን አይ ዝም ብሎ ፍቅር የሚዘኝ አስተውሳለሁ። የሆነ ጊዜ ያፈቀርኳት ልጅ እንዴት እንዳንገላታችኝ ነው የማውቀው። አዎ አለ አይደለ ልነካት ስላትንካኝ ልጠጋት ስላትጠገኝ ላቅፋት ስላትቀፈኝ በጣም ስላናደደችኝ እንደማንኛውም የሶስተኛ ክፍል ተማሪ ግጥም ጻፍኩላት። አትጠጋኝ ስትይኝ አትንካኝ በእጆች እራቅ ካጠገቤ ጨራሹን አልይህ እንደዛ ስትይኝ ብሆን ብዬ አሰብኩ ባሎን የሰው ፍጥረት ቦርስማ ኖሮ የነፍሳትን ህይወት ብሆን እንደ ቢንቢ እንደ ተናካሿ የኮራሽበትን የገላሽን ድርሻ ቀርሽን ሳልጠይቅ ያለምንም ከልካይ በልቻ ጻፍቼ ፍጥረት ሆን እንደ ጉዳይ እመላለስ ነበር በባትሽ ጎዳና በጭኖች ሰፈር ሲያሸን በቁንጥጫ መስለኝ ነፍስሽን አስቼ ጥቤን ባረካሁኝ በአንቺ ማኩራት በዚህ በጠቃመሽ ቀማሉንና ረከካም ያስብሽ ልግባ ከጸጉርሽ ከማላናትሽ አይነኬ ነው ያልሽው ውብ የሆነ ወጣትሽ ያን እኔን ለመያዝ ፍለጋ ሲጀምር ሲተራመስ ጨንቆት እኔ በደስታ በኖርኩኝ በምቾት በጣም አመሰግናለሁ። ምናለ ያረጋል።